ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ በዛሬው መሰናዷችን ስለ ዶክተር ደረጀ ከበደ ልናነሳው ወደድን አብራችሁን ቆዩ ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ ሰብስክራይብ ማድረግና የደውል ምልክቷን መጫን ደግሞ ለዘለቄታዊ ቤተሰብነት ይረዳናል ደረጀ ከበደ ዳግማዊ ዳዊት ነው ደረጀን ዳግማዊ ዳዊት የሚያሰኘው ለእውነት ለፍትህ ለተጠቁትና ለጽድቅ መቆሙ አዲስ ቀኔን መቀኘቱ ስሜቱን ሳይደብቅ በእውነተኛነት መግለጡና ነብይ ዘማሪነቱ ይመስለኛል ነብይ ዘማሪነቱ ደግሞ ነገሮችን አስቀድሞ በማየት በትንቢታዊ ዝማሬ ለምሳሌ የተበታተኑት ይሰበሰባሉ የሚለውና ይበቃናል መዘናጠሉ ያስተላልፋቸው የማበረታቻና የማስጠንቀቂያ መልእክቶች ናቸው ደረጀ ከበደን የማይተካ ዘማሪ የሚያሰኘው ራሱንና ተልኮውን በሚገባ የማወቁ ምስጢር እንደሆነ አስባለሁ። ደረጀን ሰው ነዋ ማለት ትርጉም አልባ ድምጽ ብቻ ነው። ደረጀ ሰው መሆኑንና ኃጢአተኝነቱን ቅዱስ ወይም የዳነ ኃጢአተኛ መሆኑን በሚገባ ያውቃል። ለሌሎችም በስራዎቹ አሳውቋል። ከአመታት በፊት ከህይወት መጽሔት ጋር ባደረገው ቃለ ምልልስም በህይወቴ አልደክምም ማለልም ለማለት አይደለም ነገር ግን ዲያብሎስ የፈጠረው ፍጹም እውነትነት የሌለው ነገር ነበር ህዝቡ ጆሮ የገባው ሲል እንደማንኛውም ሰው ሊደክም እንደሚችል አስረድቷል ደረጀ የፍጹማዊነት በሽታ እንደሌለበት የሚያንጸባርቁ በድካሙ ከጌታ እርዳታና የንስሐን አስፈላጊነት የሚያስተምሩ በርካታ መዝሙሮች ደርሷል የዘመናችን አንዳንድ ዘማሪያን ሰው ላይ ያተኮሩ ከዚህ በከፋ መልኩ ደግሞ በዘማሪው ግለሰብ ስኬትና ታላቅነት ላይ ያተኮሩ የኔነት መዝሙሮችን ያስደምጣሉ ያምላክን ስም እንደ ሥርዓተ ነጥብ ወይም እንደ ከንፈር መስዋዕት ያስገባሉ በተለምዶ የንግግር ማሟያ ቃል እንደሚገባው ማለት ነው ያንዳንዶቹ ዝማሪዎች ሰው አዛዥ ጌታ ታዛዥ አስተናጋጅ ፈጣሪ የፍጥረቱ ተደጋፊ የሰባዊ ፍጡር ዝማሬና አምልኮ ተጠቃሚ እኔ ያለውን አይነት ብሎም በዝማሬ ከዙፋኑ የሚያንቀሳቅሱት የሚያስመስሉ እንዳሉ የዕለት በዕለት ገጠመኞቻችን ሆነው ቀርተዋል ያላምልኳችን እግዚአብሔር መኖር እንደማይችል በማሰብ የተሳሳተ መረዳት አለ በቋንቋ አገባብ የነሱ እያለ እንድንመለከት ይጋብዙናል ደረጀ ግን የኢየሱስ አዳራሽ ከታይ ተጠበንምና ሰውን ማርካለን ዛሬም እንደገና ብሏል መዝሙሮቹም እግዚአብሔርን ያማከሉ ናቸው ለተግባራዊ መንፈሳዊነቱ ወደ ግልህይወቱ የተጠጉ በርካታ መዝሙሮች ቢኖሩትም ያለ እግዚአብሔር ግን አይደሉም ዶክተር ደረጀ ድሮ ድምጼን ይመስለኝ ነበር ለካ ግን አይደለም ያለ ድምጹ እንኳን ሳይቀር ከእግዚአብሔር በስጦታ እንደተሰጠ የተረዳ ትሁት በሳልና ባላደራ ዘማሪ ነው በተሰጠው ውብ ድምጽ አስደናቂ የግጥም ችሎታ በኢትዮጵያ ወንጌላውያን አብያተ ክርስቲያናት የመዝሙር ታሪክ ፋናዋጊነት አልተመጻደቀም በደረሰበት የውቀትና የትምህርት ደረጃም ሳይኩራራ እንደሚከተለው አዚሟል ኩራት አንሸራታች ይጥለናል አይሉ ለኔ ሲሻለኛል ዝቅ ዝቅ ማለት መጎንበስ የጠላ ድንገት ይሰበራል እኔነት ሲበዛ ትቢትን ያደራል ሳይቀበል የሚሰጥ እግዚአብሔር ብቻ ነው ያለርሱ ስጦታ ያልተፈጠረ ያልዳነ ሕያው ሆኖ የሚንቀሳቀስ ደግሞ ለሌሎች መስጠት የቻለ ማን አለ ከርሱ ያልተቀበልነው ምን አለ የዘማሪም ሰጪውን ስጦታውን የስጦታውን ዓላማ በማወቁ ተቀባይ ሰጪ ሆኖ መክሊቱን ሳይቀበር ሕይወቱን ያካፈለ ለሌሎች እየኖር ያለ ባላደራ ነው ምንም እንኳን ብዙ ስደትና መከራ በውጭና በውስጥ ቢደርስበትም እይታው አልደበዘዘበትም ደረጀ ግን መጎዳቱና እንግልቱ እይታውን ያላደበዘዙበት ሁሉን በአንድ ላይ መጨፍለቅ የማይመቸው ይቅርባይና የፍቅር ሰው ስለመሆኑ ዝማሪዎች ይመሰክራሉ የምወዳቸው ወገኖች የሚያስቡልኝ ወንድሞች የኖርኩባቸው ቀዮች ናፍቆታቸው ሰርጾብኛል ጌታ ግን ቃል ገብቶልኛል ዳግመኛ በድል በሰላም ጥብቆ ያገናኘኛል ደግሞ ከአድማስ ማዶ ምድሬ ማስባት ከሐሳቤ መች ተለየች ከጸሎቴስ መች ተለየች በማለት ሰምሯል የደረጀን 8 ኦዲዮ ካሴት አልበምና ያላሳተማቸው በርካታ ዝማሪዎችና ለኳየሮች ለመሰረተ ክርስቶስና ለእንጦጦ መካነ ኢየሱስ ሀጭምር የሰጣቸው መዝሙሮችን ሁሉ በዚያ አጭር ትንታኔ መስጠት አስቸጋሪ ስለሆነ በጥቂቶቹ ላይ ብቻ ተኩራለሁ ለብዙዎቹ እንደሆነ ሁሉ ለኔም ደረጀ የገነነ ዘማሪ ነው የፈጠራ ስራዎቹን ጥልቀት ቅንያዊነቱን መልክተኛነቱን ለማድነቅ ቃላት አቅም የላቸው ብዙዎች ድኖ የቀሩበት ዝማሬ አዳኝ ኢየሱስ በክርስቲያን ስነ መለኮት መንታዎቹን ዶክትሪኖች ማለትም
የክርስቶስን ማንነትና የማዳን ሥራ በማይነጣጠል መልኩ አስቀምጦታል። ለደረጀ የመዝሙሮቹ ማዕከል አዳኝ ኢየሱስ ብሎ እንደዘመረው የክርስቶስ ማንነትና የማዳን ሥራው ነው። ለማጽ ነው ያለው ኢየሱስ እንደ ሸረሪት ድር በኃጢአት የተበላሸን ማንነት የሚለውጥ ቆንጥሩን መንጣሪ ነው። ባዳኝ ኢየሱስ መዝሙር እንደተቀኘው የጁን ሰንሰለት ለበጠሰለት ንጻውጪው ኢየሱስ መቀኘቱና መስገዱ ይገባዋል ያንስበታል። አዳኝ ኢየሱስ ገና ነው የጁን ሰንሰለት ፍቅሩ የማያቋርጥ ጅረት በሚለው ዝማሬው ለፍቅር ትርጉም ከኢየሱስ ወደ ዓለም ኖሩን አጥንት ውስጥ ሳይቀር ውስጡ ተሰምቶት የሚያስቀኘው ደግሞም ከሁሉም የሚበልጠው ራስን በመስዋዕትነት የመስጠት አጋፔ ፍቅር በወልድ የመስቀል ራቁትነትና ሞት የተገለጠ ዓለምን የሚያድን የሕይወት ብርሃን መሆኑን ገልጧል። ወንጌላዊ ዝማሬ በመሆኑ ሰዎች ፍቅርን በመወቅ በኢየሱስ እንዲታደሱ ይጋብዛል። በውጤቱም ብዙዎች ወደ ነፍሳቸው ጌታ ተማርክ ያለው ያሉ መጥቷል። ለዓለም ሁሉ በፍራቻና በጭንቀት ላሉት የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ በማለት የእውነተኛ ሰላም የውስጥ ጸጥታና የመንፈስ እርካታ ብቸኛ ምንጭ ኢየሱስ መሆኑን መስክሯል። የማይደፈርስ ሰላም አለኝ ኢየሱስ የሰጠኝ መስክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ ደህንነት ለማይገባቸው በነጻ የተሰጠው ድስጦታነቱን ኮምበስ ቀና ላልኩም በግሮች ያልኳተንኩም ከአምላክ ያገኘሁት በነጻ የታደልኩት እያለ መዳን በጸጋው ብቻ መሆኑን አመልክቷል። መስቀል አሳዘሉትና ትዝ ይለኛል በማለት የሕማማቱን የመከራውን ሳምንት ስቃይ ይተርካል። ለውለታው ምላሹም ምስጋና አለልታ ይገባዋል እርሱ ለሞተልን ጌታ ብቻ ነው። የማይከዳኝ ጓዴና ማለዳ ስነሳ የጌታን ታማኝ ወዳጅነት የሚያሳዩ ዝማሬዎች ናቸው። ዝም አልልም የሚለው ደግሞ እንደ ሃይማኖት መግለጫ አይነት ሲሆን ሞቱን፣ ትንሣኤውን፣ ዳግመኛ ምጽአቱን ይተርካል። ፍጥረትን አይቶ ፈጣሪን ባድናቆት ስለ ማምለክ አስተምሯል። በክራር ታጅቦ የዘመረው ድንቅ ሥራ የአምላክ ሥራ ይወራ የሰው የማሰብ ችሎታና ቋንቋ ሊገልጡት ከሚችሉት በላይ የፈጣሪን ሥራ አስደናቂነት በዘይቤያዊ አነጋገር ገልጾታል። እንዴት ድንቅ አምላክ ነው ደግሞ የእግዚአብሔርን የእጅ ሥራዎች እያዩ ፈጣሪውን የሚያስደንቅና በጣም የተወደደ ዘማሪ ነው። የፍጥረት መልካምነት የፈጣሪን ሕያው አምላክነት ክብሩን እጹብ ድንቅ ሥራውንና ማንነቱን መስካሪ ናቸው። ደግሞም ሰው የፈጣሪውን የእጅ ሥራዎች ተመልክቶ ለአምላኩ ክብር እንዲሰጥ ማስተዋልን ይጠይቃል። እንዴት ድንቅ አምላክ ነው እኛ የምናመልከው፣ እንደምን ኃያል ነው እኛ የምንሰግድለት፣ የኃይል ሁሉ ጉልበት የፍጥረት መሠረት። የደረጀ ዝማሬዎች የራሳቸው ታሪካዊ መሠረት ያላቸው በወቅታዊው ለህብረተሰብ፣ ለቤተ ክርስቲያን፣ ለአገራዊና ፖለቲካዊ ተያያዥነት ላላቸው አስተሳሰቦች ምላሽን የሚሰጡ ነበሩ። በደርግ ዘመነ መንግስት ቤተ ክርስቲያን በተዘጉበት፣ ክርስቲያኖች በሚገደሉበት፣ በስራትና በተለያየ ቅጣት በሚሰቃዩበት ዘመን ደረጀም የችግሩ ገፈት ቀማሽ ነበር። ለስድስት ወራት ያህል በእስር የቆየ በኋላም አገር ውስጥ መኖር እስከማይችል ድረስ ብዙ ዛቻና ማስፈራሪያ የደረሰበት አብዮታዊ መዝሙር እንዲዘምር በተጠየቀ ጊዜም ለጌታ ክብር ባዜምኩበት ድምፄ ለባዕድ አልዘምርም ብሎ እምቢ ያለ ታማኝ ዘማሪ ነው። የእውነተኛ ክርስቲያን መፈተኛውን ሲያስረዳ መከራ ሳይመጣ ሁሉም ክርስቲያን ነው ብሏል። ሞት ላይቀር በሚለው መዝሙሮ ከኖሮ አይቀር ለጌታ ክብር ኖሮ መሞት ጀግንነት ነው በማለት ሌሎችን አበረታቷል። የኮሚኒዝም አይዲዮሎጂ ይከተል የነበረው የደርግ መንግስት ኤቲስት እግዚአብሔር የለም ባይ የዳርዊንን የኢቮሉሽን ቲዮሪ ማለትም ሰው በዝግመተ ለውጥ ከዝንጀሮ ሰው ወደ መሆን እንደመጣ በሚዲያ በትምህርት ቤት የፖለቲካ ትምህርትና በሁሉም መድረኮች ተቀባይነት ያለው አስተሳሰብ በሆነበት ጊዜ በዚያ ወቅት ነው እንግዲህ ደረጀ የሚከተለውን ምላሽ የሰጠው። ዝንጀሮ አይደለም የእግዚአብሔር አምሳል ነው።
በህይወቱ ያልተወራረደ ሰው ይህን አይነት ደፋር የተቃውሞ ምላሽ መስጠት አይችልም። ዝንጀሮ አይደለውም፣ የእግዚአብሔር አምሳል ነኝ። ከፍጥረታት በላይ ስልጣን የተሰጠኝ ደግሞም ምድርና ሰማይን ያበጀ ፈጣሪ አይመረመርም ገብቶ ላብራቶሪ ብሏል። ዶክተር ደረጀ ከበደ ለብዙዎች መዳን መለወጥና መፈወስ መሳሪያ ሆኗል። በማይሰለቹ ስራዎቹ በአማረ ዜማ አዳዲስ ያዘማመርና ያገጣጠም ስልትና ዘመናዊ የሙዚቃ መሳሪያን ለቤተ ክርስቲያን እያስተዋወቀ መልእክቱን አስተላልፏል። በመሆኑም እየተቀኘ ስነ መለኮታዊ ጥልቀት ባለው ዝማሬ ከሚያገለግለው ደረጀ ከበደ የዘመኑ ክርስቲያኖች በተለይም ዘማሪያን፣ ገጣሚያን፣ ጸሐፊያን፣ ሐያሲያን፣ የስነ መለኮት ተማሪዎች፣ ሌሎችም ሊማሩበት የሚገባ ፋና ወጊና ሞዴል ዘማሪ ነው። ዶክተር ደረጀ ከበደ የማይተካ ዘማሪ። ሃሌሉያ ዘምራለሁ ክብር ለስሙ። ሃሌሉያ ዘምራለሁ ክብር ለስሙ። ሃሌሉያ ዘምራለሁ ክብር ለስሙ። ሃሌሉያ ዘምራለሁ ክብር ለስሙ።